ሰላም ሰላም እንደናችሁ ውድ የሀገሬ ልጆች በእያላችሁበት ሰላማችሁ ብዝት ይበል እንኳን ወደ ሀብሻን በዚህ ዩቲዩብ ቻናል በሰላም መጣችሁ ዛሬ ይዤላችሁ የመጣሁት የድር ኤና ማግ ክፍል 52 ነው አብራችሁን ቆዩ ፈርሃትና አብዲ ከገዳዮቹ ቤት ቀድመው ይደርሳሉ አንዱ ገዳይ ሌላውን ገሎ አምልጦ ብሩን ይዞ ሊወጣ ሲል ይደርሱበታል እነሱ መኪና ውስጥ ነው ፈርሃት ይተኩስበታል ከዛም እዛው መኪና ውስጥ ነው እግሩን ተኩሶ ይመታዋል ወርደው ይሄዳሉ ልጁንም አስበርክከው ማን እንደላከው እየጠየቁት ይያለ ቹኔት በሌላኛው አቅጣጫ ይደርሳል እነ ፈርሃት ያናገሩት እንደሆነም ከርቀት ያያል ከዛ ይደነግጣል አሁን ምን ላድርግ እያለ ጥይቱን በልጁ ትክክል ያነጣጥራል ፈርሃት ተናገር እያለ ልጁን ያስጨንቀዋል መጨረሻ ላይ ልጁ የታዘዝ ነው ብሎ ሊናገር ሲል ቹኔት ከርቀት ልጁን ተኩሶ ይገለዋል ፈርሃት ወደ ተተኮሰበት አቅጣጫ ይሮጣል በዛ ሰዓት እነ ዩጊትና ፖሊስ ባልደረቦችም እዛው ቦታ ደርሰው ነበር እነሱም የጥይቱን ድምጽ ወደ ሰሙበት ቦታ ይሄዳሉ ፈርሃት ሲሄድ ማንም የለም ቹኔት አምልጦ መኪና ውስጥ ይገባል ከዛም ተመልሶ ይመጣል ብሩን ይዘው ይሄዳሉ ቹኔት ለናሚክ ደውሎ ሰውየውን እንደገደለው ብሩን ግን ማምጣት እንዳልቻለ ይነግራል ናሚክ በዛ በጣም ይበሳጫል በዛ ሰዓት ፈርሃት ዩጊትና አብዲን ይመጣሉ ዩጊትም ብሩን ይዞ በክራት ወደሱ ይቀርባል ይሄው ብር አመሰግናለሁ ከዚህ በኋላ ምንም ነገር እንድታረግልኝ አልፈልግም ካንተ ምንም እንዳልፈልግ ብሎት ይሄዳል ከዛም ትንሽ እንደተራመደ ተመልሶ ይመጣና ሌላ ተጨማሪ ብር ከኪሱ አውጥቶ እሱ ኮት ኪስ ላይ ያስገባዋል ይሄ ደግሞ ለልጄ ለገዛህለት መጫወቻ ነው ካንተ ምንም ነገር አንፈልግም ሰላሙ ብሎት ይሄዳል ሚውት አስሊጋ ይሄዳል እዛም ሄዶ እሷን ለማጽናናት ይሞክራል እኔም ወንድሜን በልጅነቴ ነው ያጣሁት እያለ ታሪኩን ይነግራታል ከዛም አስሊ ለፈራት ትደውልና ስራውን ጨርሳል ፈራት ትለዋለች አዎ ጨርሻለሁ ተዘጋጅቼ አንተን እየጠበቅኩ ነው ትለዋለች እሺ ብሎ መጥቶ እሷን ይዟት በመኪና ይሄዳል መንገድ ላይ ይሄዱ ያለ አመመኝ ትለዋለች ከዛም መኪናውን ጋዝ ስቴሽን ላይ አቁሙ ውሃ ሊገዛላት ይገባል እዛ ሲገባም ቴዲ ቤር አሻንጉሊት ያያል ከዛም እሱን ሊገዛላት ይልና መልሶ ይተዋል ውሃውን ብቻ ይዞላት ይሄዳል ማታ ላይ ሁሉም ተሰብስበው ራት እየበሉ ያለ በር ይንኳኳል ይሄዳሉ ፖሊሶች ነበሩ ወይዘሮ የተርም ፈልገን ነው አቶ ናሚክ ላይ በተደረገበት የግድያ ሙከራ ተጠርጣሪ ነሽ ጥቆማ ደርሶናል ብለው የተር ወደ ፖሊስ ጣቢያ ወስዷታል ሁሉም ይደነግጣሉ አቶ ናሚክም ተመልሶ ይሄ አንቺ ስራ ነው ኢዲል ይላታል እኔ ምንም ማውቀው ነገር የለኝም እኔ እንደዚህ ያላረኩ ይሄን ባደርግ መጀመሪያውን አደርገው ነበር ትለዋለች አስሊና ፈርሃት ክፍላቸው ውስጥ ቁጭ ብለው ያወሩ ነው እሷም እንዲህ ብላ ተጠይቀዋለች ፈርሃት አንድ ጥያቄ ልጠይቅ ግን አለመመለስ ትችላለ እሺ ጠይቂኝ አባት ሲሞት ምንድነው የተሰማህ ትለዋለች ፈርሃት ዝም ብሎ ያስባል ከዛ በጉልበቱ ጥይቱን ሲመታ በጉልበቱ ነበር የተንበረከከው ሲንበረከክ ጉልበቱን አሞት ይሆን በጀርባው ሲወድቅስ ጀርባውን ድንጋው መጥቶት ይሆን እያልኩ ነበር ያሰብኩ ታቂያለሽ አባት የሚሞት አይመስለኝም ነበር እናቴ ብትሆን ምናልባት ልደነግጥ እችላለሁ እኔ ግን በዛ ሰዓት ልጅነትም ስላለኝ አባት የሚሞት አልመሰለኝም ነበር ይላታል አስሊ አው ሁላችንም እንደዛ ነው የምናስበው ትለዋለች ከዛ ወንድሟ እናሷ በልጅነታቸው ስላሳለፉት ነገር ታወራዋለች መሃል ላይ አሰለችው አይደል ስትለው ፈራት አይ መስማት ፈልጋለሁ እኔ ንገሪ ይላታል አመሰግናለሁ ትለዋለች ፈራት ዶክተር ብዙ ታመሰግኛለሽ ይላታል እሷም ምናልባት ምስጋናዬን ሁሉ ላንተ ነው የቆጠብኩት ትልና ጉንጩን ስመዋለች ዩጊት ወደ እናቱ ይመጣል እዛው እስር ቤቱና ፎርማል በሆነ መንገድ ሊያናግራት ይሞክራል የተርም እናቴ ብለ ለማጣራት ሴት እዚህ ምን ታረጋለህ
በዛሌ አንተ የዚህ ኬስ አቃቢ ህግ አይደለም ለምን አንተን አናግራለሁ ትለዋለች እሱ ለምን አደረክሹ ይላታል የተር አንተ እጁን ስመ ብሩን ስትወስድ ምንድን ነው የተሰማ እኔ ለ30 አመት ሁሌም የሱን እጅ እንደሳምኩ ነበር ትለዋለች ዩጊት ከቦሉ ከድሮ ቤታችን መልቀቅ ነበረብን ይላታል የተር ወጣት ሴት ገንዘብ የለላት ትምርት ያልተማረች ባሏ የሞተባት ሴት ስትሆን ምን ታደርጋለህ እንዴት ቢ ልጆቼን አሳድጋለሁ ብላ ማልቀስ ትጀምራለች እሱም ያለቅሳል መቆጣጠር ሲያክተው ወጡ ይሄዳል ናሚክ ሌተር ጠበቃ ፍለጋ ላይ ነው ብዙ ስልክ ይደዋወላል ክፍል ውስጥ ኢዲል መጥታ ትጮህበታለች ለምን እንደዚህ ታደርጋለህ ትለዋለች ቀናትሽን አቆሚ አሁን ስራ ይልስራበት ዞር በይልኝ ጭንቀት ውስጥ ነኝ ይላታል እሷም የምን ቀናት በዚህ ሴት ነው መቀና እቺ ሴት እኮ ልጃችን የገደለችው ሴት ናት ትለዋለች ናሚክም አው ገለዋለች ግን ሌላ ልጅ አለ ፈርሃት እሱም ማጣት አልፈልግም ሰሚኛለሽ የተር ደሙ የፈርሃት እናት ናት አስሊ አሁንም ስለወንድሟ ያወራች ነው ፈርሃትም አስሊ በቃሽ አውጪ ይላታል ደከመ መስማት ሰለቸ አይዞሽ አስሊ ውስጥሽ ያለውን አውጪ በቃሽ በውስጥሽ አፍነሽ አትያዡ ይላታል አስሊ እርቦኛል እርጎና ፓስታ ማዘዝ አለብኝ መሰለኝ ትለዋለች አስሊ አውጪ በቃ ብሎ ያቀፋታል እሷም እያለቀሰች እየጮኸች እርጎ በፓስታ ይወድ ነበር ፈርሃት አሁን ማንንም የለኝም እያለች ተንበርክካ ታለቅሳለች ፈርሃትም እሷን አቅፎ እኔ ያለሁልሽ እኔ ያለሁ ይላታል ታለቅሳለች ያቀፋታል ዩጊት ለናቱ ሚበላ ነገር ይዞላት መጥቶ ራሱ በእጁ ያጎረሰ ያበላታል ከዛ ሊወጣ ሲል እኔ ነኝ የተኮስኩበት ትለዋለች ዩጊትም ለምን ይላታል የተር ከብዙ አመት በፊት የማውቃትን ሴት ስለገደለ ብላ ከመጀመሪያው ጀምራ ሁሉንም ታሪክ ተነግራለች ፈርሃት የናሚክ ልጅም እንደሆነ ተነግራለች ዩጊት በድን ይሆናል እንደምንም ከዛ ክፍል ወጥቶ ይሄዳል ወጥቶ ይሄደ ያለ አብዲ የተረለየ እየመጣ ነበር ዩጊት የትስጥናት ይለዋል ዩጊት ግን እየሰማል ነበር እንደምንም ብቻ እግሮ ወደ መራው ይሄዳል አይሃን የናቷን ፎቶ ይዛ ያለቀሰች ነው ዩጊትም ቤት ውስጥ ነው ወንበር ላይ ተኝቶ የናቱን ጉዳይ ያሰበ ያለቅሳል ጉልሱም እንዲሁ ክፍሏ ውስጥ ነው ስለናቷ ተጨንቃ ታለቅሳለች አስሊ አልቅሳ ደክማ ተኝታለች ፈርሃትን መጥቶ ተኝቶ ያቀፋታል አቶ አዛድ አይሃንን ለማየት ወደ ክላሷ ሲገባ የለችም ኮሜዲኗ ላይ ወረቀት ጽፋ አስቀምጣለች ወረቀቱን ሲያነበው አንተ ከኔ የምወዳትን ሴት ነጠቀኝ እኔም አንተ የምትወዳትን ሴት ነጥቄሃለሁ ይላል የተር እስር ቤት ውስጥ ናት ዩጊትም እውነታውን ሁሉ አውቃል ከዛስ ምን ይሆን ይሆን ዩጊት ይህን እውነት ለፈርሃት ይነግረዋል የተርስ እንዴት ትወጣለች በቀጣይ ፓርት የምናየው ይሆናል አብራችሁኝ ስለቆያችሁ ከልብ አመሰግናለሁ ሰብስክራይብ በተናን በመጫን ቤተሰብ ይሁኑ ሰላሙን ሁሉ ለእናንተ ተመኘው